የምወደውን አንተ ይሄን ፎቶ ይዘሃል ይሄ ሰው ግን የት ነው ማየው ቡታጅራ ነው ማየው yes የት ነው ያለው ቡታጅራ አካባቢ ቡይ ከተማ ውስጥ ትወደዋለህ በጣም ነው የምወደው በጣም ትወደዋለህ በጣም የምወደው በርሲ የምወደው የኔ ፓስተር የኔ ፓስተር ፓስተር አየለ ጌታ ኮነው ባጠገብ የሚቆም ጌታ ኮነው ቀኑ ሲጨላልም ጌታ ኮነው ያለ የሚገባ ጌታ ኮነው ወረት ማያውቀ ጌታ ኮነው አጠገብ የሚቆም ጌታ ኮነው ቀኑ ሲጨላልም ጌታ ኮነው ከልብ የሚገባ ጌታ ኮነው ወረት ማያውቀ ማነው ቀያሪ ማነው እስኪነውን አክባሪ ማነው የደሃደጋባ ማነው ለደከመው ብርታ ማነው ታሪክ ቀያሪ ማነው እስኪነውን አክባሪ እሰይ እንዴ ብለው ሰማይ ሰማይ ከዚህ በኋላ ከዚህ በኋላ ህይወቱ ይቀየራል ህይወቱ ይቀየራል እዛው አትገደብም እዛው አትገደብም አቅሚ አይበላም አቅም አይበላም ጉልበቴ አይበላም አገር አይበላም ጉልበቴ አይበላም ጉልበቴ አይበላም ታገለግላለህ ታገለግላለህ ከተማ ትሆናለህ ከተማ ትሆናለህ አንተ ብቻ አይደለህ አንተ ብቻ አይደለህ ባለቤት ጭምር ባለቤት ፋኖስ ጭምር እኔ እንዳው ለማዳለኝ ሳይነጋ መዘመር እኔ እንዳው ለማዳለኝ ችግር ፊት መዘመር ስላንተ ሲወራ ደስ ደስ ይለኝ ጀመር ሁሉ ደህና ነው ሲል ደህና ሆነው ቀረ አስፈሪው ተራራ ስሙኝ ቡታጀራዎች በይ ስሙኝ ቡታጀራዎች ከዚህ በኋላ ከዚህ በኋላ አታገኙኝም አታገኙኝም ማሊባሳ ተራባሻ ከባያ አታገኙኝም እየነገርኳቸው ነበር አታገኙኝም አታገኙኝም ከዚህ በኋላ ከዚህ በኋላ ጌቱ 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 አስተር አስተር ሮቤን ሮቤን በረከት እልልታችሁ ይሰማ እኔ እንዳው ለማዳለኝ ሳይነጋ መዘመር እኔ እንዳው ለማዳለኝ ችግር ፊት መዘመር ስላንተ ሲወራ ደስ ደስ ይለኝ ጀመር ሁሉ ደህና ነው ሲል ደህና ሆነው ቀረ አስፈሪው ተራራ እውነት አለበ ወትሮም የበላይ ነህ ክብር ነው መገኛ እልልታችሁ ጭዋታችሁ ይሰማ ክብር አለገን አሆ ሞገስ አለገን አሆ ሞገስ አለገን አሆ ክብር አለገን አሆ ገና ገና ክብር አለገን አሆ ሞገስ አለገን አሆ ገና ገና ክብር አለገን አሆ ሞገስ አለገን አሆ ቅባት አለገን አሆ ክብር አለገን አሆ ሻሻት ታዘበኝ መልኳትና ቀኝ ከት እንዳነሳይ ማውቀው ነኝ ነኝ ምንልኛል ብዬ ለክብሬ ሳሳሳ እንደረመደብኝ በገና ይላሳ ይለይልኝ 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 የጌታ ነኝ ለይቶለናል ለይቶለን ለይቶለናል ጌታ ወዶናል ሻሻት ታዘበኝ መልኳትና ቀኝ ከት እንዳነሳይ ማውቀው ነኝ ነኝ ምንልኛል ብዬ ለክብሬ ሳንሳሳ እንደለመደብኝ በገና ይላሳ ይለይልኝ አቤት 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 ለይቶልናል ሃሌሉያ ቁጭ ብለህ ሰንደ አረ የምስራች እስቀኝ ከፈርግልን በጌታ ልጸልላችሁ እንደዚህ ይሆናል ከዚች ሳምንት በኋላ ከዚች ወር በኋላ ለብዙዎቻችሁ የቦታ ለውጥ ይሆናል ያድራሻ ለውጥ ይሆናል የስም ለውጥ ይሆናል እግዚአብሔር ካንተ ጋር ይሆናል ጀምራችሁ አይበላሽም ወጣችሁ አይበላሽም እስቲ አንተ ነገር አይበላሽም እስቲ ነገር አይበላሽም እስቲ ነገር አይበላሽም ታሪክ ይቀየራል
እቺ ምንሽ ናት? ልጄ ናት። ነው? ሀብታሙ ምንሽ ነው? ሀብታሙ አባቷ ነው። አብዶ ነው ያለው። ፖሊስ ነው አብዶ ነው ያለው። አብዶ ነው ያለው? ሀብታሙ ዱከማው። እ? ዱከማው። አብዶ ነው ያለው? ሀብታሙ ሀብታሙ ይፈወሳል። እልልታችሁ ይሰማ። እኔ እንዲያው ለማዳለኝ ሳይነጋ መዘም እኔ እንዲያው ለማዳለኝ ችግር ፊት መዘም ስላንተ ሲወራ ደስበስ ሲለኝ ተመ ሁሉ ደና ነው ሲል ደና ሆነው ቀረ አስፈሪው ተራራ ሆነን ካልነበረ ወትሮም የበላይ ነህ ክብር ነው መገኛ እኔ ቤት መተህማ እልልታችሁ ጭዋታችሁ ይሰማ። ጌታ እኮ ነው ባጠገቤ የሚቆም ጌታ እኮ ነው ቀኑ ሲጨላል ጌታ እኮ ነው ከልቤ የሚገባ ጌታ እኮ ነው ወረት የማያውቅ ጌታ እኮ ነው እግዚአብሔር አሳዳጊነቱ አባትነቱ ሕይወቴ ጀምር ትዝታ አይደለ ማነሳ መሰገለቴ በሱ አይደለም ሞስካ ድረስ ያለውት የእግዚአብሔር ምረት አቤት አቤት ሰው ወዳድነቱ አቤት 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 የእግዚአብሔር ፍቅር አቤት አቤት ሰው ወዳድነት አቤት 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 ጌታ እኮ ነው ባጠገቤ የሚቆም ጌታ እኮ ነው ቀኑ ሲጨላል ጌታ እኮ ነው ከልቤ የሚገባ ጌታ እኮ ነው ወረት የማያውቅ ጌታ እኮ ነው ጌታ እኮ ነው ቀኑ ሲጨላል እሰይ አንዴ ቀና በይ እስቲ ነይ ሰላም በይ እስቲ እሷ ካወቀች አላውቅም እንጂ እኔ በአይኔ አሁን ነው የማያት ገና ሲሄድ ዛሬ ገና መተሽ ገና አንዲስ ነሽ አሁን ጌታ እሷን ሳይሆን ያበደው ባሏን አሳየኝ። እንኳን ደስ አለሽ። አሜን። ዛሬ አንቺ ቦታ መተሻል። ባለቤትሽ አንድ ደሞ ሌላ የሽትላ የሽትላ እዚህ ወንዱ ወንዱ ልጅ አብራቹ ተያይዛቹ ለምዝጋና ቆማቹ ነው ማያው። ለክሶ ማታ ቢሆን ለዋደስ አይሆና ሁሉን ቻይ ጌታ እግዚአብሔር ቀናዛ ለክሶ ማታ ቢሆን ለዋደስ አይሆና ሁሉን ቻዩ ጌታ እግዚአብሔር ቀናዛ ቢመሽም ቢነካ ቢነካ ይህንን አውቃለሁ እንደ ጨለማ አይቀርም እግዚአብሔር ቀናለው እግዚአብሔር ቀናለው ለሁሉም እግዚአብሔር ቀናለው እግዚአብሔር ቀናለው ለሁሉም እግዚአብሔር ቀናለው አንቺ ክሴ ቃሉ ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከእርሱ የተነሳ እኔም ይሄ ገብቶኝ እደግፌዋለሁ ሀያል አምላክ አንድ ሰው ኢየሱስ አይልም ኢየሱስ ድገሙ እስቲ ኢየሱስ እኔ ዛሬ ጸልያለሁ ከዚህ ወጥቶ ወደ ቤቴ ሳትሄድ ቤት ያለው ይፈወሳል አባቱ ይፈወሳል ወንድሞቹ ይፈወሳሉ ሞትን አዘን አይሆንም እግዚአብሔር ይፈርድልሃል ወራጭናት ወራጭናት እግዚአብሔር ሰው ከውጭ ድል መጥቷል አሁንም እሱ ንገር የትላንት እሺ 10 አመቱ ብቻ ነው ማሳድጋቸው አይዞሽ ገና ከቤት የወጣሽ
ለካሶስ ጸልዮ ከመጣ ያገኛል ይሄ ነው የሽጥላ ይሄው 13 አመቱ ነው ይሄ ምደለው ነው እንትኑ ሰርተፍኬቱ ይሄ ነው የሽጥላ 13 አመቱ ነው ይሄ የሴቷ ነው ሰርተፍኬቷ ነው ይሄው የሩጫ እሷ 16 ስነች እሷ 13 ነው አሁን ይካቴት ነው 9 ይገባ ይሄም ንግድ ፈቃዳው ትይ ሁለት ወር አለፉ ቤሊ ሰጠኛል ቻሉ ማይክሮ ፖሊስ መርማሪ ነበር አበደ ምን እንደሆነ አላውቅም ከባሌ ደሎ መናን የመጣ ነው እኔ ከምሴ ነው ትልድ ዱከም ነው ወድገቴ እሱ ይደብረኝ ነው ላንቺ ዋና ጠያቂ ተመለሰኮ የገረመኝ ንገረሽ የቤትሽ ሰላም ኑሮሽ ሰላም ስራ ሰላም ልጆችሽ ከዚህ በኋላ ሮጦ ያሸንፋሉ አሜን ስራ ይባረካሉ እስከዛ ደከምሽ አይደለ እስቲ አሜን ከዚህ በኋላ አምጪጂሽ በኢየሱስ ስም ልጆችሽ ይባረኩ ላንቺም ይሳካልሽ ታሪክ ተቀየረ ኑሮሽ ተቀየረ እሰይ የተኛው ጥያቄሽ ይመለስ ኃይልሽ ይታደስ አንድ ሰው ለጌታ ክብር ያመጣል አለምንዲ እንዲወደረሰኝ ከመቅበስበት እሱ በቃ ሲለኝ ያመራራ ህይወቴ ጣፈጠ በኢየሱስ ታሪክ ተለወጠ አይቼዋለሁ ጌታ አይቼዋለሁ አይቼዋለሁ ኢየሱስ ለእኔ ልዩ ነው እኔ አውቀዋለሁ ጌታ እኔ አውቀዋለሁ እኔ አውቀዋለሁ ኢየሱስ ለእኔ ልዩ ነው እኔም እንዲህ ወይ ደረሰኝ እሱ በቃ ሲለኝ ያመራራ ህይወቴ ጣፈጠ በኢየሱስ ታሪክ ተለወጠ አይቼዋለሁ ጌታ አይቼዋለሁ ኢየሱስ ለእኔ ልዩ ነው ሐዘን ከለክሶ ወደ ለክሶ ከጭንቀው ጭንቀው ወብሻል ባለቤትሽ የሞተው በ2013 መጋቢት 27 እሱ ከሞተ እስካሁን ድረስ ነገርሽ ቦታ ለቆ ነው ማያው እጅሽን ብታሳይ ጸልሻለሁ አንቺ ነሽ ባለሽ የሞተው በ27 ሰባተኛ ወር 2013 እ አብርሃም ዘውዴ ነው ናይ ቶሎ ብለሽ እንልታችሁ ይሰማ ለፔ ጸና ለፔ ባንተ ጸና ቃልህን ይሻለ ባይታይ ደመና ዘምር ዘምር አለ ለፔ ባንተ ጸና ለፔ ባንተ ጸና ቃልህን ይሻለ ባይታይ ደመና ዘምር ዘምር አለ ለፔ ባንተ ጸና የበረከት አምላክ መባረክን ያውቃል ከቹ ያጠቃ የበረከት አምላክ መባረክን ያውቃል ናይስቲ እሰይ ለዘሊላቱ እሰጃቱ ከፈልኩ ሳንደ እንዲህ ይሆናል በአባቴ በእናቴ በወንድሜ በእንትና መግነ የመጣው የተኛውን ጨለማ ዛሬ ማታ ካንተ ይወገዳል አረ ቤታችሁ መልካም ይሆናል አረ ህይወታችሁ ይቀየራል አረ ታሪካችሁ ይለወጣል መጋቢት 27 2013 መጋቢት 28 2013 በሰባታ በኩል በሞት ሲቀበር ነው ማየው ልክ ነው
ልክነው በድንገት በድንገት ተብሎ በደቂቃ استنفاس ለማምለጥ 5 ደቂቃ እንኳን አልፈጀችበትም በጣም እግዚአብሔርን የሚወድ ለጌታ በደክሳን ሳኔ ለጌታስ አራየምስራች እኔ በድንገት መሞቱ አይደለም በመጋቢት 27 2013 አለማየሁ ዘውዱን በሞት ያጣሽ ልጄ እንሶ ሳይሆን ጌታ ነው ተናገረኝ ቀኛችሁን ከፍ አድርጉልኝ እኔ ዛሬ እጸልያለሁ አረ እንዲህ ይሆናል አሜን በጌታ በኢየሱስ ስም እግዚአብሔር ያኖርሻል እግዚአብሔር ያሳድግሻል እስቲ አንድ እግዚአብሔር ያኖረኛል እግዚአብሔር ያሳድገኛል ነገሬ ይቀየራል ታሪኬ ይለወጣል በዚህ በኩል ለብዙዎቻችሁ ቋጥሮ ዛሬ ይፈታል ቤታችሁ ሙሉ ይሆናል እንደመጣችሁ ነዛው አትመለስም ደስታችሁ ብዙ ይሆናል ጤናሽ ይመለስ አይዞሽ በጌታ አሁን ከማጋ ነው ዘየመጡ እዚ ከማጋ መጡ ብቻሽነሽ ያን ካልጋ ወርቀሽ ነው ወጥቀሽ ነው ወርቀሽ እስቲ ግሪሽን አሁን ዛሬ ትፈወሻለሽ በጌታ በኢየሱስ ስም አሜን ጤናሽ ይመለስ ሰላምሽ ይመለስ የጌታ ፈውስ ያገኝሽ እነዚህ የእህትሽ ልጆች ናቸው የእህትሽ አላገባችም ቻግብታን ሁለቱን ባረቃቸው መልጥቼ መሰከራለሁ ሁቴ ደም አይዞሽ ደም ሁሉ ይሳካልሽ ለሷን ፈውስ ይሆናል አይዞሽ ላንቺ ፈውስ ይሆንልሽ ሰላምሽ ብዙ ይሆን ታሪክሽ ይቀየር ናይ ሰላም በይ ከዛሬ በኋላ ሰላምሽ ነገርሽ ዘርግጅሽን ነም ከዛሬ በኋላ ነገርሽ ይቀየር ኃይልሽ ታደስ አሜን የመጀመሪያ ለምን ዱን ባታቅም አግብተሽ አይሳካልሽም አግብተሽ አይሳካልሽም አግብተሽ አይሳካልሽም ሁሉ ባልጅ ሞትልሽ ሁሉ ባልጅ ሞታል ከዚህ በኋላ ሞትና ጭንቀፋ አይሆንም ሀዘን አይሆንም ደስታሽ ሙሉ ይሆናል ሁለቱም ልጆችሽ ነብይ ሆኖ ይቀበላሉ አሜን ቻው ሃሌሉያ አንድ ሰው ስለጌታ ክብር ያመጣል እሰይ እሺ አሽብል ሰንደ ድገምስቲ እጅና ወዛ ወዘና ምርኮ ይመለሳል ታሪክ ይቀየራል እንደመጣው እንደዛው አለ መለሰን